እንደምን አላችሁ ውዶችዬ? አካሞልተኒ እንደምን ናችሁ? ደህና ናችሁ ወይ? ጠፋሁባችሁ አይደለም? አይ ነው። ኦኬ፣ ለመናፈቅ ብዬ ነው የጠፋሁት። ደግሞ ያ አሮ ነው ፌስቡኬ ላይ ትኖራላችሁ መቼም አይደል? ስታደርቁኝ ነበር አንዳንዶቻችሁ። ምነው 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 ፀጉርሽን ተቆረጥሽ? ምነው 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 ፈልጌ ደስ ብሎኝ ደስ ብሎኝ እንዲያው ሽው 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 አደረኩት እና አሁን እያደገ ነው ትንሽ ትንሽ። አላማረብኝም? በጣም አምሮብኛል። እና ግን ብዙዎቻችሁ ደነገጣችሁ። ምን የሚያስደነግጥ የለውም። ሰው በቃ ፀጉሩን ከፈለገ መቆረጥ ይችላል፣ ካልፈለገ ደግሞ አለመቆረጥ ይችላል። ስላችሁ ሁሉም ሰው አንድ አይነት አይደለም። አይ ኖ በካልቸራችን ሰላም ብያችኋለሁ። ግን አም ክሬዚ እና አሁን እየበቀለ ነው ፀጉሬ። እዚህ መሀል ላይ ደግሞ እንደገና ላጫወት ሳሳ ብሎ ነበር እና መሀል ላይ ባዶ ሆኖ ነበረ። በተፈጥሮ ለነገሩ ፀጉሬ እንትን ነው፣ ብዛት የለውም። ብዙ ከድሮም ጀምሮ ይረዝማል ቶሎ እንጂ ብዛት ብዙ የለውም። አሁን ግን እየበዛ ነው መሰለኝ። ኤኒዌይ ያ አይ ጀስት በቃ ዝም ብዬ መላጨት ፈለግኩ፣ ተላጨሁት። ዳትስ ኢት። ምንም ነገር የለውም። ምንም የሆንኩት ነገር የለም። ምንም ነገር የለም እና በጣም ደስተኛ ነኝ በመላጨቴ። በነገራችን ላይ በቃ ራሳችሁን መቀየር የምትፈልጉ ከፈለጋችሁ፣ መላጨት የምትፈልጉ ከፈለጋችሁ፣ መቁረጥ የምትፈልጉ ከፈለጋችሁ፣ ሂውመን ሄር ማድረግ የምትፈልጉ መብታችሁ። ምንሆን ሚን ለሰው ብለን መኖር ምናምን በጣም የሌለ ነገር ነው። የሌለ የሌለ እና ሜካፕ ምናምን ምንም አላረኩኝም። ማዲያቴ እየታየች ነው፣ ግን እየለቀቀ ነው። በጣም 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 ትልቅ ለውጥ አለው። ነገር እያምታታ ነው። ሌላ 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 ቦታ እየገባሁ ነው። ዝም ብዬ ላወራችሁ ነው የመጣሁት። ለነገሩ ምንም ርዕስ የለኝም። በቃ ራሳችሁን ሁኑ ልላችሁ ነው። ጀስት ቢ ዩርሰልፍ። ራሳችሁን ሁኑ። ለሰው ብላችሁ አትኑሩ። ስለ ሰውም ጣጣ አይኑራችሁም። ዩ ኖው ላይክ ስለ ሰውም ያን ያህል አትጨነቁ። በጣም በጣም የዋህ እኮ ስለሆናችሁ ነው። ብዙዎቻችሁ የዋህ ስለሆናችሁ ነው እንጂ ዩ ኖው እንደ እርግብ የዋህ እንደ ባብልህ ሁኑ አይደለም የሚለው። የዋህ ብቻ ስትሆኑ አንደኛ ነገር ትጠቃላችሁ በሀሳብ። ብልህ የሆነ ሰው ስለ ሰውም አያስብም ስለ ራሱም አያስብም። ሀሳቡን ሁሉ ለአምላክ ነው የሚጥለው። የምትቻላችሁን ታረጉና ከዛ ሀሳባችሁን ለፈጣሪ ትጥሉታላችሁ። እሱ ይፈጽመዋል ማለት ነው። አሁን እኔ ያለሁበት እንደዛ ነው። በቃ የቀን የቀን እናረጋለሁ። ሰው ጸጉሩን እንደዚህ አረገ፣ ሰው አረገዘ፣ ሰው ወለደ፣ ሰው በዚህ ወጡ፣ ሰው በዚህ ወርዶ ምናምን ላይክ የራሳችን ላይፍ የሚያስጨንቀን ከሆነ ነው ሰው ላይ የምናተኩረው። እና በቃ ዩኖ ራሳችንን እንቀይር ሁላችንም። ራሳችንን እንፈትሸው፣ ራሳችንን እንየው። ምን ላይ ነው ብዙ ጊዜ አትኩሮታችን ያለው? ህይወታችን፣ የምናያቸው ቪዲዮ ነገሮቻችንን ለማረሳሳት ነው ወይ? ምክንያቱም ራሳችንን ለመሸሽ ብለን የሰው ህይወት ላይ እናተኩራለን። ላይክ እኔም ላይ የነበረ ነገር ነው። የራሳችን ህይወት ደግሞ የደመቀ ያማረ ሲሆንልን ደግሞ ሰው ላይ አናተኩር። ላይክ መጥፎ የሚባለውን ነገር ሲሆን ወደ ጥሩ ወደ ብርሃን እናመጣዋለን ጨለማም ቢሆን። እና ባለፈው የዩቱቤ ላይ ማነው ፌስቡኬ ላይ ሳወራ ነበር ስለ ፕሮጀክሽን። ፕሮጀክሽን ማለት ውስጣችን የሚሰማን ውስጣችን የሚታየን ነገር ሰው ላይ ፕሮጀክት ማድረግ ነው። በአማርኛም እንደሆነ አላውቅም። ፕሮጀክት ማድረግ ማለት ነው። መተንበይ ነው መመኘት ነው? አይ ሃቭ ኖ አይዲያ። ብቻ ፕሮጀክሽን እንደዛ ነው። ሰው ላይ እኛ ውስጥ አሁን ለምሳሌ ጸጉሩን ሰው ከተቆረጠ በእኛ ባህል ሰው ሞቶበት ነው ነው የሚባለው። በሌላ ባህል ደግሞ እንደዛ ላይሆን ይችላል።
you know what I mean? ስለዚህ like እኛ በእኛ ባህል ብቻ ተርጉመን ሰው ሲቆረጥ እንደዛ ካለን like ignorance ነው ማለት ነው። ማይምነት ማህይምነት አይደለም። ማህይም ማለት ሃይማኖተኛ ማለት ነው በነገራችን ላይ spiritual ማለት ነው ማህይም ማለት። ማይም ማለት ደግሞ ያልተማረ ትምህርት ሳይሆን ምህረትን ያላገኘ አማርኛ ላስተምራችሁ እቺንም እኔ ተመረያት ነው እንጂ አላቃትም ነበርና አሁን ሰው ማህይም ሲለኝ እንዴት ደስ እንደሚለኝ አልኳችሁና መጀመሪያ ሰፋ እናርገው ጭንቅላታችንን ለማለት ፈልጌ ነው። ፕሮጀክት ከማረጋችን በፊት በሳይኮሎጂም አለ ፕሮጀክሽን መጥፎ ነው ፕሮጀክሽን። በክርስቶስ ደግሞ ስናየው ሰው ላይ የምናየው የምንመኘው ነገር ራሳችን ላይ ይደርሳል። ሶ ካንሰር ይዞሽ ነው ጸጉርሽ ነው የተቆረጥሽው ምናምን የሚሉ ሰዎች ብዙ አሉ። እና እኔ ምንድን ነው የምለው እኔ ላይ የተመኛችሁት ነገር መድኃኒዓለም ይስጣችሁ። ይሄ ደግሞ እርግማን አይደለም፣ እርግማን አይደለም። ቅዱስ ሚካኤል ሰይጣን ምንድነው ያለው? ገሰጸው አይደለ? ይሄ ግሳጤ ነው፣ ማስታወስ ነው። ጭንቅላታችንን አብዛኞቻችሁን አይደለም በነገራችን ላይ አብዛኞቻችሁ በጣም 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 እንደው ምን ይገርሙኛል በራሴ ህዝብ ማለት ነው በኢትዮጵያ ራሴ ማይም ነበርኩ፣ ኢግኖራንት ነበርኩ። እይ አበሻ ምናምን የሚል ሰው ነበር። ግን ብዙዎቻችሁ ቀየራችሁኛል። ግን አሁንም ይሄ ልማዳችን አለ ፕሮጀክሽን የሚባለው ማለት ነው። ሰውን በውጫዊ እንትኑ መገምገም፣ ሰውን መርዳት በጣም የምትፈልጉ ከሆነ ልንገራችሁ፣ ይሄ በጣም በቃ መኳኳል የሚያበዛ ሽንቅርቅር ብሎ የሚወጣ አንድ ቀን ተዝረክርኮ አይታችሁት የማታውቁት ሰው፣ ሰውን ለማስደሰት የሚሮጥ ሰው፣ ያንን ሰው ጠይቁ ደህና ነው ወይ ደህና ነሽ ወይ ብላችሁ አይ ስዋርድ ጋር ደነቲን ደህና ነሽ ወይ ደህና ነሽ ወይ ብላችሁ ያንን ሰው ጠይቁ። ሰውን ለማስደሰት ብቻ የሚሮጥ ሰው ከሆነ አንድ ቀን ቆሸሽ ብሎ አይታችሁት ማታክ ሽግርግርግርግር ብሎ ሁሉ ጊዜ የሚወጣ ከሆነ ባለፈው ምንድነው ያየሁት ያቺ የቢዩቲ ኮንቴስት ያሸነፈችው ማለት ነው ከመሞቷ አንድ ቀን በፊት ፖስት ያደረገችው ነገር በጣም ፖዚቲቭ ነው። She was full of life. ጸጉሯ ወገቧ ጋር ነው የሚደርሰው ምናምን ከፈለጋችሁ ቪዲዮን ፖስት አደርግላችኋለሁ። ይህ ሌላ ልጅ ደግሞ ማያት ነበረች። በቃ ሁሉ ነገር የተሟላላት ልጅ እየመጣች ትደንሳለች። ሶ ሃፒ ሽቅርቅር ብላ ነው ሁሌ የምትወጣው። ያ ሽፋን ነው። እና ሰውን መርዳት ከፈለጋችሁ ከላይ ብልጭ ብሎ የምታዩትን ሰው ነገር የተሳካለት የሚመስላችሁን ሰው መርዳት የምትፈልጉ ከሆነ እሱም በጣም ጓደኛችሁ የቅርባችሁ ከሆነ ማለት ነው። እና በቃ ፕሮጀክሽናችሁ ጥሩ ይሁን። አንድን ሰው ውጫዊ እንትኑን አይታችሁ ሰው ሊያረጅ ይችላል፣ ሽበት ሊያወጣ ይችላል፣ ፊቱ ሊቀየር ይችላል ፀሐይ ላይ እየወጣ። አሁን እኔ ሰንስክሪን አልቀባም እና ማዲያቴ ትንሽ ጠቆር ሊል ይችላል። ይሄ ደግሞ የመጣብኝ በስኪን ኬር ነው። ሶ ፕሮጀክት ስታረጉ ራሳችሁ ላይ ህይወታችሁ ላይ ነው የሚመጣው። ጥንቃቄ ማድረግ አለባችሁ። ባፋችሁ ፍሬ ተጠቅባላችሁ። እኔም ማረጋ የነበረው ነው የምነግራችሁ የተማርኩበትን። ከዛም በኋላ ፕሮጀክሽንን ሳቆም ግን ህይወት እየለመለመ መጣ። ይሄ ድናያል ላይ ትኖራላችሁ ማለት አይደለም። ድናያል ማለት እውነታውን እየካዳችሁ ማለት አይደለም። ግን እውነታው ምንድን ነው ካላወቃችሁ አታውቁት አትገምቱ ማለት ነው። እና ትኩረታችሁ ሰው ኑሮ ላይ ሳይሆን ራሳችሁ ኑሮ ላይ ይሁን። በአይናችሁ ሳይሆን በልቦናችሁ ከስሜት ዋሳችሁ ስትወጡ ነው መድኃኒዓለም ያለው። እንደውም አንዳንድ ወንጭቸው ለምንድን ነው አይንሽን የምትጨፍኙ ትሉኛላችሁ ስጸልይ። ኢየሱስ ብርሃን ነው ለምን አይንሽን ትጨፍኛለሽ ደራም ትላላችሁ? አይነ ስውሮቹ አይን ብርሃን የሌላቸው የኢየሱስን ብርሃን አያዩም የክርስቶስን ብርሃን አያዩም ማለት ነው። አይናችሁን ስትጨፍኑ
አይናችሁ የሚሸውዳችሁ ነገር ይከለልላችኋል። ምክንያቱም እኛ በእኛ ፓወር አይደለም ያለነው፣ በመድኃኒዓለም ኃይል ወደ ፈተና ማታግባን እንላለን። እኔ ብዙ ጊዜ ላይክ አይኔን የሚጨፍነው ትኩረቴ ወደ ውስጥ እንዲሆን ዲስትራክት እንዳለውን፣ ምግብ ራሱ ሲቀርብ ጸሎት በማድረግበት ሰዓት ምግቡን እያየው ዲስትራክትድ ነው መሆኑ። ቶሎ ለመብላት ጸሎቴን ለመጨረስ ፎከስድ ሆኝ ጸሎት አላደርግም። ለዛ ነው እና ፕሮጀክት ስታደርጉ አንደኛ ነገር እወቁት። ሁለተኛ ነገር በጣም የጠቀመኝን ነገር ልንገራችሁ። ሁሉም ሰው እያንዳንዱ ሰው የትምህርት ደረጃው፣ የድህነት፣ የሀብት፣ የምንም ደረጃው ይሁን አንድን ሰው ስታወሩ እኔ ማላቀውን ነገር ሊያቅ ይችላል ብላችሁ በጣም ነው የጠቀመኝ። እኔ ድሮ በጣም አሮጋንት ነበር፣ ግን ላይክ ሰው ሳወራ እኔ ማላቀውን ነገር ሊያቅ ይችላል ብዬ ስል በጣም እውቀት ማግኘት ጀመርኩኝ ከሰዎች ማለት ነው። እና ፕሮጀክሽናችሁ እራሳችሁን ነው የሚጎዳችሁ። እና እራሳችንን እንቀይር ለማለት ነው። አይ ቲንክ ወሬ ዘምዘም ሄደ መሰለኝ። ብቻችን ልላችሁ ነው የመጣሁት። በቃ ወደ ስራዬ ተመልሼ ልግባ እና ህይወታችሁን እንደፈለጋችሁት ኑሩ። አይ ኖ ሀርድ ነው፣ አይ ኖ ኢትስ ናት ኢዚ። ከሰው አፍ ምናምን ምናምን ይባላል፣ ግን ሰው እንደሚላችሁ አይደለም የምትኖሩት፣ ፈጣሪ እንዳላችሁ ነው። የሰው ፍርሃት ሳይሆን የፈጣሪ ፍርሃት ነው የሚያኖረው። ሰው ፊት የምናደርገው ነገር ሳይሆን ፈጣሪ ፊት የምናደርገው ነገር ነው የዘላለም ህይወታችንን የሚያለመልመው፣ እዚህም ሆነን ህይወታችንን የሚያለመልመው። እና ሰው ምን እንዳይለኝ ሳይሆን ፈጣሪ ምን ይለኛል ማለት ነው። ሰው ክብር የሚመስለው እሺ እሺ ስትሉት ነው፣ ግን ሁሉም ሰው ልክ አይደለም። ሁሉም ሰው አይሳሳትም። የፈለገ ማዕረግ ይኑረው፣ የፈለገ ቄስ፣ ጳጳስ፣ ፓስተር፣ ምን ምናምን ምናምን ይሁን፣ አዋቂ አንድ መድኃኒዓለም ብቻ ነው። ማንም አዋቂ እና ይሄንን ልላችሁ ነው። በራሳችሁ ኩሩ። ጸጉር የእናንተ ነው። አዎ አካላችሁ የእናንተ አካላችሁ ነው። ግን ጸጉር ሳይኖር እኛ መኖር እንችላለን። አይን ሳይኖር እኛ መኖር እንችላለን። ብዙ ሰዎች አሉ እንደዛ የሆኑ ሰዎች። እና እነሱንም ከሰውነት ተራ ማውጣት ይሆናል በአይናችን ስንኖር ማለት ነው። ይችላላችሁ ሳላስበው ነው ግን ይሄን ሊያወራውት ዝም ብዬ ሰላም ልላችሁ ነበር። ደሞ መጣለው። ሰብስክራይብ አርጉ። ቶሎ ቶሎ እንድመጣላችሁ ከፈለጋችሁ ሰብስክራይብ አርጉ፣ ኮመንት አርጉ። ምን ታስባላችሁ? ምንድነው ሐሳባችሁ? በሪስፔክት ባለው መንገድ ክብር፣ ራሱን የሚያከብር ሰውን ያከብራል። ክብር ባለው መንገድ እንዴት ነው እንዲያርገን መወያየት ስንጀምር ራሳችንን እንቀይራለን፣ አገራችንንም እንቀይራለን፣ ለዓለምም ምሳሌ እንሆናለን። አይደለም እንዴ? ዋሸውድ በሉች ዳሐምኩኑ ነጋቲ ብላ እና ኮመንት አርጉ። ምንድን ነው ሀሳባችሁ? ሀሳባችሁን ማወቅ ፈልጋለሁ። እንዳልኳችሁ ከእያንዳንዱ ሰው ትምህርት አለ። እኔ ማላቀው እናንተ ታውቃላችሁ፣ እናንተ ማታውቁት እኔ ላውቅ እችላለሁ። እያንዳንዱ ሰው ጥዬ ልጅ ከጎረቤቴ ልጅ እና 4 ዓመቷ ብዙ ትምህርት እማራለሁ። እና ይሄ ደግሞ ሳሙና ቅድም ያደረኩትን በአማርኛ የምትፈልጉ ከሆነ ኮመንት አርጉ። በጣም ጠቅሞኛል ለፊቴ። ደግሞ የብርቱካን ልጣጭ እንትኑ ይሄ በጣም ፌል እያደረገልኝ፣ በጣም ጠቁሮ ነበረ። ለዛም ሳንስክሪን አልቀባም ብያችኋለሁ። ምክንያቱም ሰንስክሪን ውስጥ የሆነ የሚጨምሩበት እንትን አለ እና ቆዳችሁ ላይ የምታደርጉት ነገር በሙሉ ደም ስራችሁ ውስጥ ይገባል። ሰው ፊታችሁ ላይ የምታደርጉትን ነገር እወቁት። ምንድን ነው ኢንግሪዲየንቱ? ብዙ ሰው ካንሰር ምን ይመጣበታል። ኢንግሪዲየንቱ ምንድን ነው? ፊቴ ላይ የማደርገው ነገር
ማዲያት ቢኖርብኝ ይሻለኛል ለኔ ጉበቴ ከሚበልሽ። እና ለውጭም ለውስጥ መናስብ ውድድድድድድ ታረጋችኋል። ተዚህ ተጨረቃ ተጨረቃ ስተዚህ ውድድ ነው ማረጋችሁ። ደህንቁ ነጋቴ ብላ